ናትናኤል ገና በልጅነት እድሜው ማለፍ በማይገባው መንገድ አልፏል። ማየት የማይገባውንም አይቷል። ነፍሱን ስጋውንና መንፈሱን አሰቃይቷል። የተረዳውና የረዳው የደረሰለት ሰው ግን አልነበረም። ያ ሁሉ ጭንቀት፣ ያ ሁሉ ጉስቁልና ሊያከትም እግዚአብሔር ግን ጊዜ ነበረውና መልካም ወጣት 2013 ስልጣና ለመካፈል በሐዋሳ ተገኝቷል። የ2013 የሁለተኛ ዙር የመልካም ወጣት ስልጣኝ ነበርኩኝ። መልካም ወጣት ላይ የነበረው ነገሮች በጣም ደስ ይል ነበረ። መጀመሪያው አካባቢ ነበረ ብቻ ትንሽ የሚያስቸግረው። መጀመሪያው አካባቢ ያው ሱስ ምናምን ስለነበረ በዛ ሰዓት ቃሉን ሳይሆን ሱሳችንን ነበረ የምናረምደውና በጣም ደስ ይላል። ሁሉ ነገር ትዕግስት ይጠይቃል። እያንዳንዱ ነገር ጠዋት ከ11 ሰዓት ተነስተን ለባስ እንሰለፋለን። ከዛ በኋላ ተመልሰን ቸርች ለመግባት እንደገና እንሰለፋለን። ከዛ በኋላ እንደገና 5 ሰዓት ላይ እንሰለፋለን እና በጣም ደስ ይል ነበር እዛ ያለው ነገር። ለመሆኑ ናቲን የለውጥ ውሳኔ እንዲያደርግ ያነሳሳው የአገልጋይ ዮናታን ትምህርት ምን ነበር? ከስልጠናው ሲመለስ ምን ገጠመው? አሁን ያለበት ሁኔታስ ምን ይመስላል? ናቲ የሚያጫውተን ቁም ነገር አለው። ከመልካም ወጣት አጠቃላይ ትምህርቱ በጣም የለወጠኝ ፖይንት ቢኖር አንደኛ ስለ ማንነት ሲያስተምር ስለ ራሳችን እያስተማረ ነበር እና ማን እንደሆንኩኝ ያላወቅኩት ሰው እዛ ጋር ስደርስ ማንነቴን እኔ ማን እንደሆንኩኝ ላይክ ስል አንድ ሰው ሳትነግሩት ማንነታችሁን ሲነግራችሁ የሆነ ነገር እንዳለ ታስባላችሁ። እና ሌላው ስለ ሱስ ሲያስተምር በጣም በቃ ስለ ሱስ ሲያስተምር የሆነ የሚላት ነገር ነበር። እኔ ማጨስ ስለማልችል ሳይሆን ማጨሻ ስለሌለኝ ነው ምናምን እያለ ይነግረን ነበር እና ስለ ሱስ ያስተማረው ነገር በጣም በጣም ነክቶኛል። በተለይ ደግሞ ሰዎቹን ሲያሳየን በጣም ነበር የደነገጥኩት። ስለ የመጀመሪያ የነበረባቸው ላይፍ እና ከዛ በኋላ የነበረው ላይፍ ፍጹም የተለያየ ነው። መጀመሪያ ላይ በጣም አሪፍ ሰዎች፣ በጣም የሚያምሩ ሰዎች ነበር። ምንም ማለት መደራደር እንደሌለ በሱስ የሚባለው ነገር ማቆም እንዳለብኝ የወሰንኩበት ሰዓት ነበር እና መልካም ወጣት ላይ ከሁለተኛ ዙር ጀምሮ እስከ መጨረሻው ድረስ እዛው ነበርኩኝ። በዛ መሀል ብዙ ፈተናዎች ነበሩ። በመሀል ኮኬይኑንም እያንዳንዱ ሱሴን ስላቆምኩኝ በጣም ሼክ አረግ ነበረ፣ ይነስረኝ ነበረ፣ ከሰው ጋር ጥልጥል ይለኝ ነበር ምናምን እና በዛ ሰዓት ማደርገውን አላቅም። በጣም የከበደኝ ነገር ቢኖር እሱ ነው። ግን በጣም ደስ የሚለው ሁሉም ሰዎች እዛ አንተ እንድትለወጥ ይፈልጋሉ። በጣም እንትን ከሱስህ ወጥተህ ይሄ ነገር ትቶ በቃ እውነት ከእግዚአብሔር ጋር እንድትጣበቅ ይፈልጉ ነበር እና እዛ ሁሉም ይረዱኝ ነበረ። ደስ ይል ነበረ የመልካም ወጣት ያለው ነገር። እግዚአብሔር አምላክ ይባርካችሁ። እሳቸው አሁን እዚህ ሙቀት ውስጥ መቀመጥ የለባቸውም። ስለዚህ እናንተ ዛሬ እኔን የምጋብዛችሁ እሺ፣ ዛሬ እኔ ጋብዛችኋለሁ። በትራንስፖርት ነው የመጣችሁት። ስለዚህ ዛሬ እኔ ጋብዛችኋለሁ። ኃይሌ ሪዞርት ማዘርን ትጋብዝልኛለ። እሺ ዳል እሳቸው ደግሞ እንዳይደክማቸው የሶስታችሁንም ፕሌን ቲኬት ቆርጥና ነገ ጠዋት በፕሌን ወደ ቤት ትሄዳላችሁ።
የናቲ የህይወት ለውጥ እንዲቀጥል የብዙ ሰዎች ድርሻ አለበት። ህይወት ተፈራ አንዷናት የአዲስ ኪዳን ካህናት ቤተክርስቲያን አገልጋይ ስትሆን የናቲን የህይወት ምስክርነት የሰማችሁም ያያችሁም በአዋሳ ጉባኤ ውስጥ ሆና ነው። በናቲ ህይወት የደረሰው ስብራትና ውድቀት አሳዝኗታል። ከናቲ ጋር አብራ አልቀሳለች። ናቲን ያየሁት በሐዋሳ አዛው ነበርኩኝ። ሳየው እጅግ በጣም ነው ልቤ ተነካው። በጣም አዝኛለሁ። ግን አዝኜ ደሞ ዛጋ አዝኜ ብቻ ማለፍ ሳይሆን የፈለኩት እኔ ወደዚህ ራእይ ውስጥ ሳገለግል እዚህ ቤተክርስቲያን አንደኛው የኔ ፐርሰናል ጎሌ ዮኒ በጣም ብዙ ልጆችን ያስተምራል፣ ብዙ ትውልድን በትምህርት ይደርሳቸዋል። ግን በግል ህይወታቸው ይሄን ሁሉ ሰው መدرس አይችልም። ስለዚህ በዚህ ራይ ውስጥ ዮኒ እንዲ ብሎ መንገዱ ይሄ ነው ብሎ ያሳያቸው ልጆች እኔ ደግሞ ትንሽ ወደዛ ገፋ ባደርጋቸው መንገዱን ካዩት እነሱ ደግሞ በዛው እንዲቀጥሉ በተቻለ መጠን በዚህ ራይ ውስጥ ያሉትን የሚመጡትን ወጣቶች እግዚአብሔር ወዳየላቸው እግዚአብሔር ወደተመለከተላቸው ህይወት በተቻለ መጠን ትንሽ ደገፍ ባረጋቸው እነሱ ደግሞ እግዚአብሔር ወዳየላቸው ነገር ይደርሳሉ ብዬ አንዱ ፐርሰናል ነገር ይሄ ስለሆነ በዚህ ውስጥ ልክ ናቲን ካየዋቸው ልጆች ናቲን ሳየው ልቤ በጣም ነው ያዘነው በዚህ ህይወት ወደዚህ ነገር በመግባቱ። ስለዚህ አዝኜ ብቻ ደግሞ ዛጋ መቅረስ ስላልፈለኩኝ ምንድነው ማድረግ ያለብኝ የሚለውን ነገር ማሰብ ጀመርኩ። ከዛ በኋላ እንኳን ይሄ እንኳን ለወለደ ሰው ይቅርና ማንንም ለተፈጠራዊ ሰው በጣም ከባድ ነገር ነው። ናቲ በዛ ሰዓት በመታየው ሰዓት እጅግ በጣም ልብ የሚሰብር ነገር ነው የሚታይበት የነበረው። እግዚአብሔር ረድቶት እዛ ስፍራ ወጥቷል መጥቷል። የሚታይበት ነገር እጅግ በጣም ነው የሰው ልብ የሚሰብረው። በጣም ነው የሚያሳዝነው። እጅግ በጣም በጣም አዝኛለሁ። ያው አዝኝ ደግሞ ምን ማድረግ እንዳለብኝ ነው ማሰብ የጀመርኩት። ህይወት በናቲ ህይወት ውጣ ውረድ አዝናለች። አዝና ብቻ ግን ማለፍ አልፈለገችም። ምን ማድረግ እንዳለባት ማሰብ ጀመረች። ከአገልጋይ ዮናታን ጋር ከመከረች በኋላ ናቲ ያቋረጠውን ትምህርት እንዲቀጥል ሙሉ የትምህርት ቤት ክፍያውንና የተለያዩ ወጪዎችን በመሸፈን ትምህርቱን እስኪጨርስ ድረስ ልትረዳው ወሰነች። ከዚህ ልጅ ጋር አጠገቡ ሆኜ ዮኒ አስተምሮት ህይወቱን በዚህ መንገድ አሳይቶታል። ከዚህ ነገር ተላቋል፣ ለመላቀቅ ጀምሯል። ስለዚህ ሰው እኔ ደግሞ ዮኒ እዚህ ጋር ካደረሰው የኔ ኃላፊነት ደግሞ እዚህ ጋር ከዚህ ቀጥሎ ምንድነው የሚለውን ነገር ሳስብ የልጅው መማር አለበት፣ ህይወቱ መቀየር አለበት፣ ወደዛ ሰፈር መመለስ የለበትም። ይሄን ሁሉ ነገር ከዮኒ ጋር መነጋገርና ምን ማድረግ እንዳለብን አሰብኩኝ። ዮኒን ጋር ተነጋገርን። ምን ማድረግ እንዳለብኝ አሰብኩኝ። ከዮኒን ማናገር ነበረብኝ። ከዮኒ ጋር ተነጋገርን የትምህርት ቤቱን። ምክንያቱም ወደዛ ሰፈር ከተመለሰ ብዙ የሚፈልጉት ሰዎችና ለህይወቱ ጥሩ ያልሆነ ነገር ስለሚኖር ትምህርቱን ደግሞ መቀጠል ስላለበት ያው እንደነገርኩ ዮኒ አንድ ያስተምሮታል። እኔ ደግሞ ያንን ነገር ትንሽ ገፋ ማድረግ ፈልጋለሁ፣ ትንሽ እንዲነካ ባረገው እግዚአብሔር ወዳየለት ህይወት እንዲገባ። የትምህርት ቤቱን ክፍያ መክፈል ብቻ ሳይሆን በቅርብ እየተከታተለች እየመከረች የእናትነት ድርሻዋን እየተወጣች ትገኛለች። ልክ እንደ እናት ሆና እየተቆጣጠረች ስጋባ ሰወጣ የት ነህ እንዴት ነህ ወዴት ነህ የሚለውን ነገር እያንዳንዱ ነገር ጋይድ ያደረገች እዚህ ድረስ ያደረሰችኝ አንድ በጣም ሙዳት እናት አለችኝ። እሷም ህይወት ትባላለች። ይማራል። በትምርቱ በጣም ቆንጆ ቆንጆ ውጤት ነው የሚያመጣው። እኔ ትምርቱ ሁሉ ጊዜ ውጤቶቹን አያቻለሁ። ሁሉ ጊዜ በየቀኑ ምናልባት ናቲንም አላገኘው በሳምንት አንድ ቀን ብቻ ነው። ከዛ ውጪ በሳምንት ስድስቱንም ቀን አገኘዋለሁ። በትምርቱ ቤቱ እከታተለዋለሁ፣ ስልክ ደውላለሁ፣ አገኛቸዋለሁ፣ በአካል ይሄዳለሁ፣ ሁሉንም ነገር አቃለሁ። በጣም ትልቅ ለውጥ ላይ ነው ያለው አሁን እግዚአብሔር ይመስገን። ተማሪ ናትናኤል ዮሐንስ በ2014 ዓመተ ምህረት ነው ትምርት ቤታችንን ጆይን ያደረገውና ትምርት ቤታችንን ጆይን ከማድረጉ በፊት ስለሱ የሰማሁት ነገር ነበረ በሚዲያ ማለት ነው።
ግንጆይን ካደረገን በኋላ ማለት የተለያዩ ስጋቶች ነበሩን። እዛ ላይ ያየናቸው ነገሮች አሉ። ይሄ ተማሪ ግን እዚህ ከመጣ በኋላ ምናልባት ከዚህ በፊት ካሳለፋቸው ነገሮች አንጻር ስጋቶች ነበሩን። ይሁን እንጂ እንደሰጋነው ሳይሆን በጣም በተለወጠ ማንነት ነበረ አመቱን አብረን ያሳለፍነው። ስለዚህ እሱ ደግሞ የለመዳቸውን ኤክስፒሪየንሶች ምናልባት ለተማሪዎቻችን ያን ነገር ትራንስፈር ያደርጋል የሚል ስጋቶች ነበሩን። ግን ሪሊ ያ ነገር ሃፕን አላደረገም። ሳምራዊት አበበ ናቲን በመጀመሪያ ስታየውና አሁን ያለበትን ህይወት ስታስታውስ በርግጥም ለውጡ የፈጠነ ነው ትላለች። ያለፈው ህይወቱም አስከፊ መሆኑን በመግለጽ ያው መልካም ወጣት አለቀ። ከዛ ወደ አዲስ አበባ ተመለስን። አዲስ አበባ ስንመጣ ወደ አዲስ አበባ ነው የመጣውና ንሽ ጠንከር ያለ ስለነበረ ያው ምስክርነቱ ላይ እንዳየነው ቀላል አልነበረም ፕሮሰሱ። ያው ነፃ ለመሆንና ኖርማል ላይፍ ለመጀመር ቀላል አልነበረም ለሱ። ስለዚህ ከኛ ጋር በቅርበት ነው መኖር የጀመረው። እዚሁ ነው ከኛ ጋር ነው ያው ሲመሰክር አየን። ከዛ በኋላ ደና በሚሆንባቸው ሰዓቶች ያው ቸርች ላይ እናያለን። ከዛ በኋላ እንግዲህ ሲቸገር መውሰድ በነበረበት ሰዓት ደግሞ ሲያርፍ ዞር ሲል የነበረውን ነገር አናይም አናቅም ነበር። አሁን ግን አጠገባችን ሲሆን በቃ እነኛ ሰዓቶች ሲመጡ ሲቸገር ስናይ እጅግ በጣም ነበር የሚያሳዝነው። በጣም በቃ ጥፍጥፍ ብሎ ተኝቶ በቃ ራስን እንደመሳት ኦልሞስት ማለት ይቻላል ራሱን አያውቅም። በጣም ነበር የሚቸገረው። በጣም ነበር የሚያስለቅሰን። በጣም ነበር የሚያሳዝነን። እንደነገርኩ ደግሞ ለእኔ ትንሽ ከባድ ነበር። ያው የወንድ ልጆችም እናት ስለሆንኩኝ በጣም ያሳዝነኛል። በጣም ነበር በቃ ማየት አልፈልግም እንደዛ ሲሆን። እኔ ኦልሞስት እሸሽ ነበረ ማለት ይቻላል። በጣም በሚያሳዝን ሁኔታ ስትራግል ያደረግ ነበረ። ግን እግዚአብሔር በጣም ረዳው። ብዙም ሳይቆይ ማለት ይቻላል ነፃ ሆነ፣ ከሲስተሙ ወጣ። እንደ ማንኛውም ወጣት በቃ አክቲቭ ሆኖ ኢነርጄቲክ ሆኖ ትምህርት ቤት ጀምሮ ከኛ ጋር በቃ ማገልገል ህይወቱን መምራት ጀመረ ማለት ነው እንጂ መጀመሪያ እንደመጣን አዲስ አበባ መኖር እንደጀመረ ግን በጣም ነበረ የሚቸገረው። ከአየነው ከነበረበት ጥልቀት አንጻር መጀመሪያም እዚህም እንደመጣሁ ያው ለመጀመሪያ ጊዜ እንዴት እንደሚያደርገው በተግባር ያየሁበት ስለነበረ ትንሽ የሚቆይና በቃ እንዴት ነው የሚሆነው ይሄ ልጅ የሚያስብል ነበር እውነት ለመናገር። ግን እግዚአብሔር በጣም ረድቶታል። ቶሎ ነው ነፃ ሆኖ ከሲስተሙ ወጥቶ ኖርማል ላይፍ መኖር የጀመረው። ያው እንደነገርኩ ከኛ ጋር በቅርበት ስለሆነ ያለው የደህንነት ትምህርቱን ተማረ፣ ተጠመቀ፣ ትምህርት ቤት እዚሁ ጀመረ። የ11ኛ ክፍል ተማሪ ነው። ትምህርቱን ቀጠለ። ኖርማል በቃ የታዳጊ ወጣት ህይወት በእድሜው የሚሆነውን እየሆነ እንደውም ከቸርች ሳይጠፋ ቸርች አገልግሎቶች ላይ እየተሳተፈ እያገዘን በተለያየ መንገድ በቅርበት ከኛ ጋር ነው እያሳለፈ ያለው እና እንደ ክብደቱ አይደለም። እግዚአብሔር ረድቶታል። ቶሎ ቶሎ ነፃ ሆኖ ቶሎ ወደ ኖርማል ህይወት ገብቷል ብዬ እላለሁኝ። በናቲ ህይወት የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮች የጎላ ድርሻ ነበራቸው። የክትትል ትምህርት፣ ደቀ መዝሙርና የጥምቀት ትምህርትን በማስተማር በመምከር በማበረታታት ከጎኑ ቆመዋል። ከዛ በኋላ ከመልካም ወጣት ከሁለተኛ ዙር ጀምሮ እስከ መጨረሻው ድረስ እዛ ነበርኩኝ። ላይፍ መቀጠል ስላለባት የግድ ወደ አዲስ አበባ ተመልሻለሁ። አዲስ አበባ ስመጣ ቀጥታ ወደ ቤት አይደለም ጆይን ያደረኩት ወደ ቸርች ነው። ቸርች ነች የተቀበለችኝ። ስለዚህ ቸርች ውስጥ መኖር ጀመርኩኝ። እዛው አቴንድ እያደረግኩኝ ትምህርቴን በዛው ጀመርኩ። እዛው ደህንነት ማር ነበረ። ደህንነቴን ጨረስኩ፣ ተጠመቅኩኝ። አሁን ደግሞ ደቀ መዝሙር እየተማርኩ ነው ያለሁት እና ቀጥታ ከሐዋሳ ስመጣ ፋሚሊ ጋር አይደለም ጆይን ያደረግኩት፣ ድሮ የምኖርበት ቦታ ሳይሆን ቀጥታ ጆይን ያደረግኩት እዛው ነበረ። ተስፋ ቁረጭ
የመጥራትሽ ደወል ከበሮሽ ቢመጣ እኔም አምላክ አለኝ ቶማ ይረታ የበላይ ትእዛዝ ነው የንጉሥ ጥሪ ነው አሻፈረኝ ማለት ማንም አይቻለው ዓለም ተለያየን ኢየሱስ ጌታ ነው ወግጭ ከፊቴ ላይ ሱላ ገልግለው የደህንነት ትምህርቱን ተማረ ተጠመቀ አሁን ደግሞ የደቀ መዝሙር ትምህርት እየተማረ ነው እንደዚሁም በማርሴል ቴሌቪዥን አገልግሎት ከካሜራማኖች ጋር ከኤዲተሮች ጋር በቀበት ሆኖ ማረጣም ይፈልጋል ያግዛል የተለያዩ ስኮላርሺፕ ፕሮግራሞችንም ለመሞካከር ተፈተፍ ይላል በጣም ብዙ ቅዶች አሉት መድረስ የሚፈልግባቸው በጣም ደስ የሚል ነገር ነው ሲያወራ ምን ሰማውና ወደፊቱ በጣም ብራይት ነው በጣም ደስ የሚል ነገር ነው ደግሞ የሚገጥመው ከእግዚአብሔር ጋር ምክንያቱም ያሳለፈውን ህይወት አይረሳም ደስ የሚለው ኬት እንዳወጣው እግዚአብሔር ኬት እዚህ እንዳደረሰው ሁሌ ያስታውሳልና በጣም ግሬትፉል ነው በዛ ስለዚህ ወደፊቱን በጣም ቆንጆ ለማድረግ ከራሱ አልፎ ለቤተሰቡ ለቤተክርስቲያን ለሀገሩም መልካም ዜጋ ለመሆን በጣም የሚመኝና በጣም እየጣረ ያለ ልጅ ነውና ምንም አልጠራጠርም ትልቅ ደረጃ እንደሚደርስ አሁን ላይ ናቲ ህይወቱ ተቀይሮ ትምርቱን እየተማረ ይገኛል ያሳለፈው የህይወት ተሞክሮና ውጣውረድ ብዙ አስተምሮታል ብዙ አሳይቶታል ከመመራኖችም ጋር ከክፍል ጓደኞቹም ጋር አጠቃላይ ከትምርት ቤቱ ማህበረሰብ ጋር በስነ ስርዓት ኮሙኒኬት የሚያደርግ የሚታዘዝ ታዛዥ ልጅ ሆኖ ነው ያሳለፈው ለዚህ ይሄ ደግሞ ብቃቱ ይሄ በውስጡ ያለው ነገር ወደፊት ለሚኖረው ህይወትም በጣም መልካም ነው ብዬ አስባለሁ ሪሊ በውስጡ ያለው ቼንጅ የሚገርም ቼንጅ ነው ይሄ ቼንጅ ስራ ተሰርቶበት እስከማይመስል ማለት ነው ማለት ይሄንን ሳስብ ምንድነው ማየው እግዚአብሔር በሱ ህይወት ውስጥ የሰራው ነገር እንዳለ አምናለሁ እንደ ካራክተር እንግዲህ ካራክተር በልጆች ህይወት ውስጥ ከህፃንነታቸው ጀምሮ እየተሰራ የሚሄድ ነገር ነው በናትናኤል ህይወት ውስጥ ግን ያለው ነገር ይሄ አይደለም በጣም ድራማቲክ የሆነ ቼንጅ ነው ያመጣው በመጥፎ ሁኔታ ሳይሆን በመልካም ሁኔታ ልጆቹን ኢንፍሉዌንስ ሲያደርግ ነው ምናየው በጣም ነው የሚግባባው ተማሪዎች በጣም ይወዱታል መምህራኖች በጣም ይወዱታል ስለዚህ ወደፊትም ለሚኖረው ህይወት ለቤተክርስቲያን የሚጠቅም በእድሜ ላሉት አቻዎቹ የሚጠቅም ለቤተሰቡ የሚጠቅም ለሀገር የሚጠቅም ተማሪ እንደሆነ ይሄንን መረዳት ችያለሁ ስለዚህ በዚህ አመት በጥሩ ሁኔታ አሳልፏል ወስኖ እንተም በማድረጉ ሁሉ ነገር እርግፍ አረጋ ስለዚህ ለሱ እንደ አዲስ ለውጥ ሆኖለታል ማለት ነው በትምርቱም ቸርች ላይም ባለው አቴንድ ሲያረግ ብዙ ነገሮች ላይ ይገባል ይገርመኛል እና በጣም ጎበዝ ነው ደፋር ነው ለለፈልቂ ነውና እግዚአብሔር ይረዳው ሰው ነው እንደናቲ ግል ህይወት እጅግ በጣም ደስ የሚለኝ በቃ ይሄ ሰው እግዚአብሔር ወዳየለት ነገር ሲደርስ ከማየት የበለጠ በዚህ ምድር ላይ ምንም ደስ የሚል ነገር የለም በጣም እንደዚህ ሆኖ ወዙ እንደዚህ ሆኖ ሁሉ ነገሩ ናቲ እንደዚህ በመሆኑ በጣም ደስተኛ ነኝ እንደራሴም ደግሞ በዚህ እንደነገርኩ በዚህ ቤተ ክርስቲያን ውስጥ ሳገለግል ከሌላኛው አገልግሎቴ አንዱ ዋናው እኔ የምፈልገው ነገር እንደነገርኩ ዮኒ የሚያስተምራቸው ልጆች አንድ እንኳን ባገኝ እንደናቲ አንድ ወደኔ ህይወት መጥቶ እግዚአብሔር ወዳየለት ዴስቲኒ ትንሽ እኔ ገፋ ባረገው ነው የምፈልገው እንዳልኩ እንደዛ ውስጤ ያለው ነገር ስለተሰራ እግዚአብሔር በውስጤ ያስቀመጠው ራእይ በዚህ መንገድ ተሳክቶ ሳየው ወይ መስመር ይዞ ሳየው ለኔ ከኔ ከዚህ የበለጠ በመድር ላይ የሚያስደስተኝ ምንም ነገር የለም መጀመሪያ ሲመጣ እኔ ነበር ያናገረውና ትልቁ ፍራቴ እንዴት ኮፓፕ ያደርጋል እዚህ ከተማሩት ልጆች ጋር አብሮ ይሄዳል ወይ የሚል ስጋት ነበረኝና ምንድን ነበር እንደውም ያለኝ በርግጥ እሰራለሁ እኔ የተለወጥኩ ሰው ነኝ ተለውጫለሁ የቀድሞ ህይወቴ አይደለም ይሄ አሁን ያለኝ ህይወት በክርስቶስ የተለወጠ ህይወት ነው ያለኝ በክርስቶስ የተለወጠ ማንነት ነው ያለኝና ምንም ነገር አትስጊ በደንብ ነው መሰራው አላማ አለኝ ወደዛ አላማ ደግሞ የሚያስከደኝንም የትኛውንም አይነት መንገድ
እጠቀማለሁ እታዘዛለሁ ብሎ በዛ ስምምነት ነበር የገባነውና ኮፓፓ ያደርግም የሚል ስጋት ነበረኝ። ግን ካሉ ተማሪዎችም ጋራ ኮፓፓ አድርጎ በትምርቱም ሊሰራ በሚችለው አቅሙ ልክ የሰራ ልጅ ነው። ያው ትጋትን ሲያሳይ ነበር፣ ያልገባውን ነገር በመጠየቅ መምህራኖችን በመጠየቅ። ላመሰግናቸው የምወዳቸው ሰዎች አሉና፣ ሰዎች በህይወቴ ላይ በጣም ትልቁን ሚና የተጫወቱ ሰዎች ናቸው። በጣም ከዮኒ ጀምሮ ሲያስተምር ሁሉን ነገር በቃ ልክ እንደ አባት፣ አባት ብቻ ሳይሆን የሆነ ወንድምም ጓደኛም ሁሉም ነገር የሆነ ሰው ነው ለኔ ማለትና፣ በሚያስተምርበት ሰዓት የህይወት ስንቅ የሚሆነን ነገር ስለሰጠን በጣም የማመሰግነው ሰው ነው። እና በመቀጠል የአዲስ ኪዳን ካህናት ቤተክርስቲያን የአዲስ አበባ አጥቢያ ሁሉንም ሰዎች ከሊደሩ ጀምሮ እስከ ምእመኑ ድረስ በጣም ላመሰግናቸው እወዳለሁ። በብዙ ሲትዌሽኖች ሳልፍ አይዞህ እያሉ እየመከሩ እየጸለዩልኝ ጋይድ እያደረጉኝ እየተቆጣጠሩኝ እዚህ እንድደርስ ስላደረጉኝ በጣም አመሰግናለሁ። በዚህ ህይወት ውስጥ ላሉ ወጣቶች የምመክረው ነገር ይሄ ህይወት ምንም አይጠቅምም። ቢበዛ ልክ እንደኔ ብዙ ነገራችሁን ያሳጣችኋል። እኔ በጣም ብዙ ነገሬን አሳጥቶኛል። ከአያቴ ጀምሮ አያቴን አጥቻለሁ፣ ቤተሰቦቼን አጥቻለሁ፣ እናቴን አጥቻለሁ፣ ብዙ ነገር አጥቻለሁ፣ ትምህርት ቤቴን አጥቻለሁ። አመቴን ከራሴ ላይ ያለኝን ህይወት ከራሴ ላይ ነው የቀነስኩትና በጣም ብዙ ነገር ያሳጣችኋል። ከዚህ ህይወት ውስጥ በተቻላችሁ መጠን ይከብዳል አውቃለሁ፣ በጣም ከባድ ነው። አንዴ ዲፕሊ ከገባችሁበት በኋላ ለመውጣት በጣም ከባድ ነው። ግን ምንም አይጠቅምም፣ ምንም የሚጠቅም ነገር የለውም። ስለዚህ ከዛ ነገር እንድትወጡ ነው መመክራችሁ። ይሄ ላይፍ ምንም የሚጠቅመው ነገር የለም። ከእናንተ መክሳት፣ ከእናንተ ወይ የጤና ችግር ኦር ሌላ አይነት ችግር ከማምጣቱ ይልቅ ምንም የሚጠቅማችሁ ነገር የለም። ከቤተሰብ ጋር ያጣላችኋል። ኖርማል ሰው አትመስሉም። በሰው ዘንድ አሜኒት አይኖራችሁም። ማንም አያምናችሁም። ስትሄዱ እንኳን ትፈራላችሁ። የሆነ ነገር ስታደርጉ እንኳን ትፈራላችሁ በኋላ ስትለወጡበት። እና ያ ነገር በጣም ከባድ ነው። አሁን የሆነ እርድና ምናምን መስሏችሁ ሊሆን ይችላል፣ ግን የእናንተን ህይወት እየቀነሰ የሚመጣ ነገር ነው። እና ከዚህ ነገር እንድትወጡ እመክራችኋለሁ። ዛሬ ላይ በተለያየ ሱስ ውስጥ ያላችሁ ወጣቶች፣ ተስፋ ይቆረጣችሁ፣ እግዚአብሔር እናንተን የሚፈልግበት ጊዜ አሁን ነው። የልባችሁን በር ለእግዚአብሔር እንድትከፍቱለት ጥሪ ማቅረብ እንወዳለን። ለመለወጥ የወሰነ ሰው በእርግጥም መለወጡ አይቀሬ ነው፣ በእግዚአብሔር ተስፋ ይቆረጥምና። የመልካም ወጣት ሥልጠና የእግዚአብሔር ቃል ዘር በወጣቶች ልብ ውስጥ የሚዘራበት ቀን ነው። የተዘራ ዘር ደግሞ ያድግና ይበቅል ዘንድ ክትትልና እንክብካቤ ያስፈልገዋል። ወጣቶቹ ሥልጠናውን ጨርሰው ወደ ቤተሰብ፣ ወደ ቤተ ክርስቲያንና ወደ ማኅበረሰብ ውስጥ ሲቀላቀሉ ክትትል ማድረግ፣ የጓደኛ ለውጥ እንዲያደርጉ መምከር፣ ቃለ እግዚአብሔርን ማስታጠቅ ለለውጣቸው መቀጠል መሠረት ነውና ትኩረት ይሰጣቸው እንላለን። ሰላም።